ብርጋዴር ጀነራል ተፈራ ማሞ ያሉበትን ማወቅ እንዳልተቻለ ባለቤታቸው ተናግረዋል። ብርጋዴር ጀነራል ተፈራ ማሞ አዲስ አበባ ውስጥ ከቤታቸው እንደወጡ አለመመለሳቸውን ባለቤታቸው ወይዘሮ መነን ኃይሌ ለቢቢሲ ገልጸዋል። ወይዘሮ መነን ስለ ባለቤታቸው ሲናገሩ ትናንት ሰኞ ግንቦት 8 ቀን 2014 ዓ.ም ከቤታቸው 5 ሰዓት ከሩብ አካባቢ ወጡት ከጓደኛቸው ጋር ቀጠሮ እንደነበራቸው ገልጸው መሆኑን ያስረዳሉ። ከዚያ በኋላ ግን ወደ ቤታቸው ባለመመለሳቸው ደጋግመው ወደ ተንቀሳቃሽ ስልካቸው ቢደውሉም ምላሽ አለማግኘታቸውን ተናግረዋል። ጀነራል ተፈራ ከዚህ ቀደም በአማራ ክልል የሰላምና ጸጥታ ቢሮ ኃላፊ እንዲሁም በቅርቡ የክልሉ ልዩ ኃይል አዛዥ ሆኖ መስራታቸው ይታወሳል። እንደ ወይዘሮ መነን ገለጻ ከሆነ ጀነራል ተፈራ ያገኙዋቸው ሰዎች በእለቱ እስከ 10 ሰዓት ድረስ አብሮ መቆየታቸውና ከዚያ በኋላ ግን እንደተለያዩ ነግሯቸዋል። ከዚያ በኋላ ግን የደረሱበትን ለማወቅ እንዳልቻሉ ባለቤታቸው አረጋግጠዋል። ጀነራል ተፈራ ማሞ ከአማራ ክልል ልዩ ኃይል አዛዥነት ከተነሱ በኋላ በተለያዩ መገናኛ ብዙሃን ላይ በመቅረብ አስተያየታቸውን ይሰጡ ነበር። ወይዘሮ መነን የባለቤታቸውን መጥፋት አስመልክቶ ወደ ፌዴራል ወንጀል ምርመራ እንዲሁም አዲስ አበባ ፖሊስ በመሄድ ቢጠይቁም ግለሰቡ በቁጥጥራቸው ስር እንደማይገኙ እንደገለጹላቸው ተናግረዋል። በአሁኑ ሰዓትም ባለቤታቸውን ለማግኘት ሊኖሩበት ይችላሉ ወደተባሉ የተለያዩ የደህንነትና የጸጥታ ተቋማት በመሄድ ፍለጋቸውን መቀጠላቸውን ጨምረው ገልጸዋል። ጀኔራል ተፈራ ማሞ ባለትዳርና የአራት ልጆች አባት ናቸው። ጀኔራል ተፈራ የስኳር ህመምተኛ መሆናቸውን የገለጹት ባለቤታቸው የታዘዘላቸውን መድኃኒት እየወሰዱ እንደነበር አመልክተው መድኃኒታቸውን ካልወሰዱ እንደሚታመሙ በመጥቀስ ስጋት ውስጥ መሆናቸውን ባለቤታቸው ተናግረዋል። ከሚኖሩበት ባህር ዳር ወደ አዲስ አበባ የመጡት በእግራቸው ውስጥ የሚገኙትን ጥይቶች በተመለከተ የህክምና ክትትል ለማድረግ እንደነበርም ጨምሮ አስረድተዋል። እስሩን ለምዶታል፣ ያለፈበትም ነው፣ የሚያሳስበን የጤና ሁኔታ ነው ብለዋል። የጄኔራሉን መሰወር በተመለከተ የፌዴራልም ሆነ የአዲስ አበባ ፖሊስ እስካሁን ያሉት ነገር የለም። የኢትዮጵያ መከላከያ ሰራዊት አባል ሆነው ለአመታት በከፍተኛ መኮንንነት ያገለገሉት ብርጋዴር ጄኔራል ተፈራ ማሞ ከአስር ዓመት በፊት መፈንቅለ መንግስት ለማካሄድ አሲረዋል በሚል ከሌሎች ጋር ተከሰው ለአመታት በስር ላይ ቆይተዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን መምጣቱን ተከትሎም ከስር ተለቀው በተለያዩ የኃላፊነት ቦታዎች ላይ ሲያገለግሉ ቆይተዋል። በቅርቡም የህወሓት ኃይሎች ወደ አማራና አፋር ክልሎች በመግባት ጥቃት በሰነዘሩበት ጊዜ የክልሉ ልዩ ኃይል በበላይነት ሲመሩ የነበሩ ሲሆን ከጥቂት ወራት በፊት ደግሞ ከዚሁ ኃላፊነታቸው እንዲነሱ መደረጋቸው ይታወሳል። ብርጋዴር ጄኔራል ተፈራ ማሞ ከወራት በፊት ለፍትህ መጽሔት በሰጡት ቃለ መጠይቅ በሰራዊቱ ውስጥ ያለውን ችግር በማንሳት የአብይ አህመድን መንግስት እንዲሁም የጦር መኮንኖችን የመምራት አቅም መተቸታቸው ይታወሳል። ጠቅላይ ሚኒስትሩ በቅርቡ በህልውና ዘመቻው ተሳትፎ ላደረጉ አካላት እውቅናና ሽልማት ሲሰጡ እርሳቸው አለመካተታቸውም መነጋገሪያ ሆኖ ሰንብቷል።